ምክንያቱም ይሄ የሚጠቅመው ምንድነው የራሳችንን ቪዲዮ ነው የምናጫውተው የራሳችንን ቪዲዮ ያጫወትን ሂስትሪ ክሊር ስላደረግን እንደ አዲስ ነው የሚወስደው እንደ ኒው ዲቫይስ ለሚወስድ ቪው የሚጨምርልናል ዋች አወርም ይጨምራል ማለት ነው ራሳችን ቪዲዮአችንን ያጫወተን ማለት ነው ቻናሌ ቤተሰቦች እንዴት ናችሁ እኔ እግዚአብሔር ይመስገን ደህና ነኝ በዛሬ ቪዲዮዬ አሪፍና ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ እንደምትወዱት ተስፋ አደርጋለሁ ብዙዎቻችን እንደምናውቀው ዩቲዩብ ላይ ሞኔታይዝ ለመሆን 1000 ሰብስክራይበር እና 4000 ዋች አወር ያስፈልገናል ገንዘብ ለመስራት በዩቲዩብ ይህ ደግሞ ለጀማሪ ዩቲዩበሮች 1000 ሰብስክራይበር እና 4000 ዋች አወር መሙላት በጣም ከባድ ነው በተለይ 4000 ዋች አወር በጣም ይከብዳል እና ብዙ ጊዜ ይወስዳል አሁን ግን ያመጣሁላችሁ ቪዲዮ በዚህ ቪዲዮ ላይ እንዴት በቀላሉ በአንድ ወር ባልሞላ ጊዜ ውስጥ 4000 ዋች አወር መሙላት እንደምንችል በቀላሉ አሳያችኋለሁ እስከመጨረሻው እንድትከታተሉኝ ጋበዝኩ ይሄ ቪዲዮ ከትላንት ወዲያ አፕሎድ ያደረኩት ቪዲዮ ነው ስለ ፊልሞራ ቪዲዮ ኤዲቲንግ ቱቶሪያል ነው በዚህ ቪዲዮ ላይ የተጠቀምኩትን ታይትል እና ታግ አሳያችኋለሁ ምክንያቱም ታይትል ለቪዲዮአችን መገኘት ዋነኛው መንስኤ ሲሆን የምንጠቀማቸው ታይትሎች በአማርኛም በእንግሊዘኛም ቢሆኑ ይመረጣል ምክንያቱም በአማርኛም ሰርች የሚያደርግ ሰው ያገኘናል በእንግሊዘኛም ሰርች የሚያደርገን ሰው ስለሚገኝ እስከ 100 ታይትል መጠቀም እንችላለን እዚህ ጋር አሪፍ በአማርኛም በእንግሊዘኛም ብንጽፍ ብዙ ሰው ጋር የመድረስ እንትን አለው ሰውም ሰርች ሲያደርጋችሁ ቶሎ የናንተ ቪዲዮ ይገኛል ማለት ነው ሁለተኛው ታግ አጠቃቀም ነው የምትጠቀሙት ታግ ስለ ቪዲዮ የሚገልጽ መሆን አለበት አሁን ስለ ቪዲዮ ኤዲቲንግ ቱቶሪያል ነው የሰራሁት እዚህ ጋር የምታስገቡት ታግ እንዳለ ቪዲዮ ኤዲቲንግ ቱቶሪያል ብቻ መሆን አለበት ሌላ ነገር ባታስገቡ ይመረጣል ምክንያቱም ሌላ ነገር ላይ የመጣ ሰው የናንተ ቪዲዮ ምንም የሚያይበት ምክንያት የለውም ከዛ ቪዲዮ የሚመጥን ታግ ብታረጉ ሰውም ያያችኋል ሰብስክራይብም ታገኛላችሁ ዋች አወራችሁም ይጨምራል ማለት ነው አሁን ወደ ዋናው ገባለሁ በዩቲዩብ እንዴት 4000 ሰዓት እንሞላለን ብዬ ነበር ይሄን አሳያችኋለሁ አዲስ ታብ ከፍትና እዚህ ጋር youtube.com እላለሁ አሁን ማሳያችሁ የሚሰራና ግልጽ የሆነ ነገር ነው በጥቂት ጊዜ ውስጥ ነው 4000 ዋች አወር የምትሞሉት ይሄን ስቴፕ በስነ ስርዓት ከተከተላችሁ መጀመሪያ የምናደርገው ምንድነው እኔ በአካውንቴ ሳይን አድርጌያለሁ ከዚህ አካውንት ሳይን አውት ማድረግ አለብኝ ከዛ እንዲ ከመጣላችሁ ኮንቲኒው በሉ ሳይን ኢን አጌን ካላችሁት እንደገና ተመልሶ ይገባል ወደ አካውንቱ አሁን እንደምታዩት ሳይን አውት አድርጎልናል ከአካውንታችን ወጥተናል ማለት ነው የመጀመሪያው ስቴፕ ነው ሁለተኛው ስቴፕ ምንድነው እዚች ጋር 3 ነጠብጣብ አለች እሷ ጋር እንሄድና ሂስትሪ ሚላለች ሂስትሪ ውስጥ እንገባና ከዛ ክሊር ብራውዚንግ ዳታ እንለዋለን ክሊር ዳታ እንለዋለን እዚህ ጋር ክሊር ዳታ ከማረጋችሁ በፊት ሙሉ ቲክ መደረጉ ማየት አለባችሁ ቤዚክ ሚለው ሶስቱም ቲክ መደረጓቸውንና አድቫንስድ ላይ ሁሉም ቲክ መደረጉን ቼክ አድርጉ ከዛ ክሊር ዳታ ትሉታላችሁ ከዛ ከዚህ እንወጣለን አሁን ሪፍሬሽ ለማድረግ አዲስ ታብ እንክፈት ከዛ youtube.com እንበል አያችሁ youtube.com ስል እንደገና ነው ምንም ሂስትሪ የለም ማለት ነው አሁንም ሂስትሪ ክሊር ላርግ ምክንያቱም ይሄን ሂስትሪ ይዛል አሁን youtube.com ያልኩትን ቺን እንደሆነ ክሊር ብራውዚንግ ዳታ እንደሆነ ከዛ እናጠፋለን አሁን ሳይን አውት አድርገናል እንደገና ሂስትሪ ክሊር አድርገናል ማለት ነው አሁን ሶስተኛው ስቴፕ ምንድነው አካውንት ዩቲዩብ ቻናላችንን እዚህ ጋር ሰርች ቦታው ላይ ዩቲዩብ ቻናላችንን ስም እናስገባለን
ከዛ ዩቲዩብ ቻናላችንን ስም ካስገባን በኋላ ሰርች እንለዋለን። ከዛ እንደምታዩት የኔ ቻናል መጥቷል። ከዛ ቻናላችን ውስጥ እንገባለን። ቻናላችን ውስጥ ከገባን በኋላ ቪዲዮዎች የራሳችን ቪዲዮ አንዱን ራይት ክሊክ እናደርግና ምክንያቱም ይሄ የሚጠቅመው ምንድነው የራሳችንን ቪዲዮ ነው የምናጫውተው። የራሳችንን ቪዲዮ እያጫወትን ሂስትሪ ክሊክ ስላደረግን እንደ አዲስ ነው የሚወስደው፣ እንደ ኒው ዲቫይስ ስለሚወስድ ቪው ይጨምርልናል፣ ዋች አወርም ይጨምራል ማለት ነው። ራሳችን ቪዲዮአችንን እያጫወትን ማለት ነው። ከዛ ኦፕን ኒው ታብ እንለዋለን። የኛውንም ኦፕን ኒው ታብ እንለዋለን። ሶስቱንም ቪዲዮ በአዲስ ታብ እንከፍተዋለን ማለት ነው። ሶስቱንም ቪዲዮ ከዛ እንደምታዩት ቪዲዮውን ያጫወተልኝ ነው። አሁን ምን ታደርጋላችሁ? አውቶ ፕሌይ የምትለውን ኦፍ ታደርጉታላችሁ። ምክንያቱም አንድ ጊዜ ብቻ ነው ቪዲዮአችሁን ማጫወት የምትችሉት። አንድ ጊዜ ካጫወታችሁ በኋላ እንደገና ሄዳችሁ ሂስትሪ ክሊር አድርጋችሁ ነው ድጋሚ ማጫወት የምትችሉት። አንዴ ካጫወታችሁ በኋላ ድጋሚ ካጫወታችሁ ሂስትሪው ኮምፒውተራችሁ ስለሚመዘግበው አይቆጥርላችሁም ማለት ነው። አውቶ ፕሌይ የምትለውን ኦፍ ታደርጋላችሁ። ቪዲዮውን አጫውቶ ከጨረሰ በኋላ ይቆምላችኋል። ልክ እንደጨረሰ ከዛ በኋላ ሄዳችሁ ሂስትሪ ክሊር አድርጋችሁ እንደገና ማጫወት ትችላላችሁ። አሁን ቪዲዮውን ስታጫውቱ ምን ታደርጋላችሁ? ኳሊቲውን በ144 ፒ ታደርጉታላችሁ። የኢንተርኔቱን እንዳይዝባችሁ ነው። ስፒዱን ደግሞ ቶሎ ጊዜ ለመቆጠብ በሁለት እጥፍ ታደርጉታላችሁ። ይሄ የ3 ደቂቃ ከምናምን ቪዲዮ ነው። በ1 ደቂቃ ከምናምን ነው የሚያልቀው ቪዲዮ፣ ግን የሚቆጠረው ታይሙ እንደ 3 ደቂቃ ከ19 ሰከንድ ነው። ግን በግማሽ አድርገነው አፍጥነ ነው እናጫውተዋለን ማለት ነው። ግን ታይሙ በዛው ልክ ነው የሚያዝልን ማለት ነው። ከዛ ቪዲዮ እንዲህ ካጫውተው ከጨረሰልን በኋላ እስኪ አሳያችሁ። ሶስቱን ቪዲዮ አጫውተው ከጨረሰላችሁ በኋላ ምን ታደርጋላችሁ? 3 ነጠብጣቧን ትነኩና ሂስትሪ ትሄዳላችሁ። አሁንም ክሊር ብራውዚንግ ዳታ ትሉትና ዳታችሁን ክሊር ታደርጋላችሁ። ከዛ ትወጣላችሁ ማለት ነው። እንዲህ ያደረጋችሁ የራሳችሁን ቪዲዮ እያጫወታችሁ ዋች አወር መሙላት ትችላላችሁ ማለት ነው። በጣም ቀላል ዘዴ ነው። በተለይ ረጃጅም ቪዲዮ ምናምን ብትለቁ ከክሬቲቭ ኮመን ላይ ረጃጅም ቪዲዮ ከለቀቃችሁ በአጭር ጊዜ ውስጥ ትሞላላችሁ። እንዲህ ራሳችሁ ሂስትሪ ክሊር እያደረጋችሁ እያጫወታችሁ መሙላት ትችላላችሁ ማለት ነው። ቪዲዮውን ይመስል ነበር። ከወደዳችሁት ላይክ አድርጉት። ይጠቅማል የምትሉት ቪዲዮ ከሆነ ደግሞ ለጓደኞቻችሁ ሼር አድርጉ። ካሌብ ነበርኩ። አመሰግናለሁ። ቻው ቻው።